ሰላም ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም? እኔ ያለሁላችሁ እግዚአብሔር ይመስገን ነው። ዛሬም እንግዲህ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ምንድነው ዛሬ የምናየው? እንዴት አድርገን በቻናላችን ላይ 1000 ሰብስክራይብ እና 4000 ሰዓቶችን ደግሞ በሌላ መንገድ ደግሞ ይዤላችሁ መጥቻለሁ ማለት ነው። ምናገኝበትን ይሄም just ለዩቲዩበር ለሆናችሁ ሳይሆን ዩቲዩበር ላልሆናችሁ አዲስ ልጀምር ያሰባችሁ ዩቲዩብ ቻናል ከፍታችሁ ቶሎ ቻናላችሁ ሞኔታይዝ ማድረግ የምትችሉበት መንገድ ነው እንግዲህ ይዤላችሁ የመጣሁት። ሰብስክራይባችሁንም እንግዲህ ቀን በቀን የምታገኙ የምታገኙባቸውን እንዲሁ እኔ ያገኘሁበት ስለሆነ ሰብስክራይብ በቀን በቀን እንዲሁ በፊት ሰብስክራይብ ነበር የምጠቀሙ ያ ገና ሲጀመርኩ ጊዜ ማለት ነው። አሁን ላይ ግን በራሱ እየመጣልኝ ነው ማለት ነው ሰብስክራይብ። ሶ እናንተ ይህንን ዘዴ እንዴት አድርጋችሁ መጠቀም እንዴት እንደምትችሉ ሰብስክራይብ ማግኘት እንደምትችሉ እንዲሁም ደግሞ ሰዓታችሁን ቪወራችሁንም እንዴት መጨመር እንደምትችሉ ሙሉ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። እሺ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ የቻናሉ ስም ባሳብቲቭ ነው፣ የኔ ስም ደግሞ ባስሌ ነው። በቻናሌ ላይ የተለያዩ የኦንላይን ስራዎችን እና የአኒሜሽን ፊልም አሰራሮችን እንዲሁም ደግሞ በኦንላይን ብር የሚሰሩባቸውን ቪዲዮ ሰርቻለሁ ማለት ነው። ገብታችሁ ማየት ትችላላችሁ። ይህንንም ለማግኘት ፕሌሊስት የሚለውን በመንካት ለይታችሁ ማግኘት ትችላላችሁ የፈለጋችሁትን አይነት፣ ወይም ደግሞ ኤም ቪዲዮ ከምታዩት ስር ማለት ነው በሞባይል የምትጠቀሙ ቀስቶ በመንካት፣ ኮምፒውተር የምትጠቀሙ ደግሞ ሾሞር የሚለውን አንዴ ትነካላችሁ ማለት ነው። ከዛ በኋላ እዚህ ጋር ብዙ የተቀመጡ አሉ ማለት ነው። ስለ ፎቶሾፕ የፈለጋችሁትን ነገር ገብታችሁ ማየት ትችላላችሁ ማለት ነው። ገና አዲስ ለመጣችሁ ካላችሁ ዩቱብ ቻናል ማሳደጊያ፣ በመቀጠል እይታ ሰዓትና ሰብስክራይብ የምናበዛባቸው መንገዶች የሚላለን ይህን ነክታችሁ ማየት ትችላላችሁ። አኒሜሽን ፊልም ደግሞ ለመስራት ስሪዲ የሆነ አኒሜሽን ለመስራት ከፈለጋችሁ ደግሞ ይሄው እዚህ ጋር አለ ማለት ነው። ፕሌሊስት ነው፣ ገብታችሁ ማየት ትችላላችሁ ማለት ነው። የተመቻችሁ ገብታችሁ ማየት ትችላላችሁ። ኦኬ ወደ ዛሬው መረጃ ስንሄድ ምንድነው ዩቱብ ሰዓታችንን እና ሰብስክራይበችን የምናሳድግበት መንገድ ዛሬ ላሳያችሁ የፈለግኩት ቲዩብ በዲ ነው። አይኖ አውቃለሁ ቲዩብ በዲ ብዙዎቻችሁ እንደምታውቁት አውቃለሁ። ነገር ግን ቲዩብ በዲ ላይ የማታውቋቸው ነገሮች አሉ። ለምሳሌ ቲዩብ በዲ እስከሆነ ጊዜ ድረስ ገደብ ያለው ነው። ለምሳሌ ብዙ ታግ ማግኘት አትችሉም። ኪወርድ ላይ ራሱ ስትጠቀሙ ትንሽ ነው የሚያስጠቀማችሁ ማለት ነው። አራት ወይ አምስት ጊዜ ያስሞክራችኋል፣ ከዛ በኋላ አያስሞክራችሁም ማለት ነው። ሊሚት አለው፣ በክፍያ ነው የሚለው ማለት ነው ቲዩብ በዲ ማለት ነው። ሌላው ነገሮች ግን ፍሪ ናቸው። ሌሎቹ ከሰው ላይ ታጎችን መውሰድ ትችላላችሁ የፈለጋችሁትን ነገር የሰዎችንም ኪወርድም አይ ቲንክ የምትወስዱ ይመስለኛል ትወስዳላችሁ። ነገር ግን በራሳችሁ ኪወርዶችን ማግኘት አትችሉ። ኪወርዶችን ላግኝ ብትሉ ሶስት ጊዜ ነው የሚፈቅድላችሁ፣ ከዛ በላይ አይፈቅድላችሁም። ቲዩብ በዲ እንዴት ነው ማውረድ የሚቻሉ ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ እዚህ ጋር አንዴ ዙም አድርጌ ላሳያችሁ። ያው እዚህ ጋር እንደምታዩት ቲዩብ በዲ አለ። ቲዩብ በዲ ይሄንን የሰራሁት ቪዲዮ አለ ማለት ነው። ከአራት ወር በፊት ነበር የሰራሁት። ይሄንን ምን ታደርጋላችሁ ማለት ነው? ትጭኑና ኮምፒውተራችሁ ላይ ትጭናላችሁ። የሞባይልም ያላችሁ ሰዎች ካላችሁ ሞባይላችሁ ላይ አፕሊኬሽን መጫን ትችላላችሁ ማለት ነው። ቪዲዮን ይህን የቲዩብ በዲን ቪዲዮ የሰራሁትን ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ወይም ይህን ቪዲዮ ልክ ሲያልቅ መጨረሻ ላይ ኢንድ ስክሪን ኦር ደግሞ ኮሜንት ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። እስቲ ምንድን ነው ፊቸሩ ካላችሁ እሱን አንድ በአንድ ምና ይሆናል ማለት ነው። ግን መጀመሪያ ቪዲዮን ከመጀመራችሁ በፊት ሰብስክራይብ ማድረጋችሁን አትርሱ። ከጎን ያለችን የደውሏን ምልክት ነክታችሁ ኦል አድርጉ ማለት ነው። በአንድ ቀንና በሁለት ቀን ልዩነት ቪዲዮ ስሰራ እናንተ ጋር ስለሚደርስ ማለት ነው። ኦኬ ምን የምናደርገው እዚች ጋር የቲዩብ በዲ አይከን አለች፣ እሷን አንዴ እንናካታለን ማለት ነው። እንግዲህ አሁን የማሳያችሁ እንዴት አድርገን ኪወርዶችን ማግኘት እንደምንችል ነው ማሳያችሁ። ለምሳሌ ታይትል አጠቃቀም፣ ለምሳሌ አሪፍ የሆነ ቪዲዮ ሰርታችሁ ሊሆን ይችላል፣ ምርጥ የሆነ ቪዲዮ ሰርታችሁ፣ ነገር ግን ታይትል አጠቃቀሙን ካላወቃችሁ ያው ቪወር አይኖራችሁም፣ ተመልካች አይኖራችሁም፣ ሰብስክራይብም አይመጣም ማለት ነው። ወቻወሩም እንደዛው አይመጣም ማለት ነው። እንግዲህ እኔ የምጠቀመው የቲዩብ በዲ ፕሮ ላይሰንስ ፕሮ የሆነ ነው እየተጠቀምኩ ያሉት ማለት ነው። የክፍያውን በነፃ እየተጠቀምኩ ነው ያሉት ማለት ነው። ያለ ገደብ የፈለጉትን ያህል እየተጠቀምኩ ነው። በቀጣይ ቪዲዮ ደግሞ እንዴት አድርጋችሁ ቲዩብ በዲ በነፃ ፕሮ የሆነ ቨርዥንን እንዴት መጠቀም እንደምትችሉ እሱን አሳያችኋለሁ ማለት ነው። ለዛሬው ግን እስቲ ኪወርድ እንዴት መጠቀም እንደምትችል ነው ማሳያችሁ። አሁን ይሄንን የቲዩብ በዲ አይከንን ከነካን በኋላ እዚህ ጋር ምን አለ ማለት ነው። እዚህ ጋር ቲዩብ በዲ አይከንን ነካን፣ ከዛ ወደ ታች ዝቅ ስንል እዚህ ጋር ኪወርድ ኤክስፕሎረር የሚላለ። ኪወርድ ኤክስፕሎረር የሚለውን አንዴ እንነካዋለን ማለት ነው። ልክ ኪወርድ ኤክስፕሎረር የሚለውን አንዴ ስንነካው ቀጥታ የሆነች ቼክ ቦክስ ያመጣልናል። እዚች ቼክ ቦክስ ውስጥ አሁን ለምሳሌ እኛ የምንለቀው ስለምንድን ነው? ፎር ኤግዛምፕል እኔ ስለ ዜና ኦር አማርኛ ፊልም ለመልቀቅ ፈለኩኝ። አምሃሪክ ሙቪ 2020 ወይም ደግሞ ኒው አምሃሪክ ሙቪ ልበለው። ኒው አምሃሪክ ሙቪ 2020 ብዬ ሰርች ባደርገው
እንግዲህ በፐርሰንት ያመጣልኛ 100% ኤክሰለንት ካለኝ ይሄንን ቶሎ ብዬ ታይትል ወጥጄ ቻናሌ ላይ ማለት ነው የራሴ ቻናሌ ላይ ታይትል ሰጣለሁ ራስ ሰጣለሁ ማለት ነው። ነገር ግን 50% ከዛ በታች 300 ምን አንከሰጠኝ ግን ምን አረጋለሁ ማለት ነው አልጠቀመው ማለት ነው። So new Amharic movie 2020 ብያ ጽፌያለሁ ከዛን explore አረጋለሁ explore ሳረጋው እንግዲህ የሚያመጣውን አብረን እናያለን ማለት ነው። ኦኬ አንዴ ሎድ ያረጋው ነው by the way እዚህ ጋር እንደምታዩት related ሚላሉ related እዚህ ጋር በጎን የሚመጣሉ እነዚህን እንድትጠቀማቸው አሪፍ ነው ያለ ነው። እናንተ ጋር የሚያመጣላችሁ ስንት ነው 1 2 3 4 ወይ 3 ቢያመጣላችሁ ነው። እኔ ጋር እንደምታዩት ሙሉ አለ አይታችሁታል እዚህ ጋር ታጎቹን እንዳላምጥቶልኛል ማለት ነው። በቃ እዚህ ጋር ምንም ገደብ የለውም maybe እናንተ ጋር ገደብ ሊያገኛችሁ ይችላል ማለት ነው። እሱም ነፃ የሆነውን version ስለተጠቀማችሁ ነው። ነገር ግን pro የሆነው ስትጠቀሙ ግን ያለ ምንም ገደብ ነው የምትጠቀሙት ማለት ነው። እሱም በቀጣይ ቪዲዮ ማሳያችሁ ይሆናል ማለት ነው። አንዴ ትንሽ ኔትወርክ ስለያዘብኝ ነው። እሺ ተመልካቾቼ እንግዲህ እንደምታዩት ያው ፑር ብሎኛል ማለት ነው 300 ነው የሰጠኝ። ያው እንደምታዩት አንዴ ዝቅ አድርጌ ያሳያችሁ እዚህ ጋር እንደምታዩት 300 ነው የሰጠኝ አይታችኋል። ኦቨር ስኮሩ 300 ነው። ኦፕቲማይዝ ስትሪንግዙ ግን ቬሪ ጉድ ይላል። ነገር ግን ኮምፒቲሽኑ 0 ነው 0 ማለት ይችላልላችሁ። ሰርች ቮሊዩም ደግሞ እንደዛው ከፌር ትንሽ ይደናለው ስለሆነ ይሄኛውን ታይትል በጠቀም ብዙ ቪው ላመጣ አልችልም ማለት ነው። ቪው ሊኖረኝ አይችልም። እስቲ ከጎን ግን እዚህ ጋር ያስቀምጣቸዋለሁ። እስቲ እነዚህ ልጠቀማቸው እነዚህ ስናካቸው እስቲ ምን ያህል እንደሚኖራቸው አብረን ምን ላይ ሆና ማለት ነው። እሺ ተመልካቾች ያው እንግዲህ እንደምታዩት ፌሮ ነው ይሄኛው አሪፍ ታይትል አይደለም ያለኝ ነው እንግዲህ። ኦኬ እሺ ሌላ ምን እንሞክረለት ኒው አምሃሪክ ኦኬ ወይም ደግሞ እስቲ እንደዚህ make money online for free watching worldwide 2000 works worldwide የሚላለ እስቲ እንደሞክረው ሞክራለሁ በጣም ማለት ነው። ያው ትክክለኛ ታይትሎችን ከዚህ ጋር አምጣገኝ 20 ፑር ምናምን 20% በቀይ ምናምን ይሰጥ ከሆነ ብዙም አይደለም። ነገር ግን very good excellent ምናምን የሚል ከሆነ አሪፍ ነው። እሱን ወስዳችሁ ታይትላችሁን መጠቀም ትችላላችሁ ማለት ነው። እስቲ አብረን እና ይሆነ ዋው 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 ቬሪ ጉድ ሰጠኝ እንደሚኛ ሜክ ማኒ ኦንላይን ፎር ፍሪ ዋች ዋች አንዴ ዙም አድርጌ ላስነብባችሁ እንደው ያው እዚህ ጋር እንደምታዩት ሜክ ማኒ ኦንላይን ፎር ፍሪ ዋች ቪዲዮ 2000 ወርልድ ዋይድ አልኩት። ከዛም በኋላ የሰጠኝ ምንድነው ቬሪ ጉድ ብሎኛል ማለት ነው 65% ነው። ይሄንን ታይትል ምን አረጋለሁ ማለት ነው ኮፒ አድርጌ እጂ ለዩቲዩብ ታይትል እየተቀመዋለሁ ኦር ደግሞ እስቲ ከዚህ የሚበልጥ ደግሞ ካለ እስቲ ደግሞ ይሄንን እንጠቀም ከዚህ የሚሻል ከሆነ ከዛ ከ65% ያነሰ ከሆነ የመጀመሪያውን እንጠቀመዋለን። ከዛ ደግሞ የተሻለ 100% ከሰጠን ደግሞ የቱን እንጠቀማለን ማለት ነው። አሁን ሰርች ያድምናርገውን እንወስዳለን ማለት ነው። ያው እንግዲህ እንደምታዩት ተመሳሳይ ነው 65% ይሰጠኝ ማለት ነው። በቃ ያው ስለሆነ ይሄንን በቃ ጀስት ኮፒ አረጋውና ለታይትል እየተቀመዋለሁ ማለት ነው። በጣም አሪፍ ነው። እዚህ ጋር እንደው ሪሌቶችን ያመጣ ታጎችን የሚያመጣል ማለት ነው። ሊሚት የለውም ያው እሱን በነፃ የሚጠቀመውን እሱን በቀጣይ ቪዲዮ ማሳያችሁ ይሆናል ማለት ነው። አይ ቪዲዮ እንደወደዳችሁ ተስፋ አረጋለሁ። ሌላው ደግሞ ታግ ላይ ነው የምናየው ታግ ላይ የምናይ ይሆናል ማለት ነው። ያው አሁን ለምሳሌ ወደ ራሴ ቻናል ሊደና እሺ ዩቲዩብ ስቱዲዮ ላይ ሊደና አብረን ምን ላይ ሆነ ማለት ነው። ያው በቀጣይ ቪዲዮ ማሳያችሁ እንዴት አድርገን ፍሪ ምን እንጠቀመው ለማሳየት ነው። እስቲ አኒ ፍሪ የሆነልኝ ላሳያችሁ ነው። ታግ በጣም ብዙ ታግ ነው ያለው እሱን እስቲ አብረን ምን ላይ ሆነ እሺ። ከዛ ቪዲዮ ከዛ እስቲ የመጀመሪያው ቪዲዮ ልምረጥለት ከዛ ይሄን ወደ ታች አንዴ ዝቀነለና ከዛ ይሄን ወደ ታች ዝቀነለና እንግዲህ እዚህ ጋር ላሳያችሁ አንድ ዙም አድርጌ እዚህ ጋር የምታዩት ማለት ነው። እዚህ ጋር የምታዩት ሪኮማንዲንግ ታግ አሉ። እዚህ ጋር በጣም ቁጥር ያሌላቸውን ታጎች ነው የሚያመጣልኝ ማለትም ዩቲዩብ ላይ የሚፈቀደው ስንት ነው ማለት ነው 500 ወርዶች ነው የሚጠበቀው እዚህ ጋር ለማስገባት ስለሆነ እዚህ ጋር ባይ ዲፎልት ቱ በዲ ኢንስቶል ስታረጉ 3 ወይ 4 ነው የሚያመጣላችሁ።
እኔ ያገን በጣም ቁጥር ያለላቸው በጣም ብዙ ታጎችን ያመጣል። አንድ ኔትወርክዋን እስኪ ጨርሳት ነው። ኔትወርክ ሲመጣ ብዙ ታጎችን እዚህ ጋር ዘረዝርልኛል ማለት ነው። ያ እንግዲህ ተመልካቾች እንደምታዩት በጣም ብዙ ታጎች መጥተዋል ማለት ነው። ዙም አድርጌ ላሳያችሁና ያ እንደምታዩት በጣም ብዙ ታጎች አሉ ማለት ነው። ከነዚህ ውስጥ የፈለኩትን ታግ እያስገባችሁ ላለሁኝ የግድ ከሰው ላይ ምናምን መውሰድ አይጠበቅባችሁም። ያው በጣም ብዙ ነው፣ ብዙ ታጎች ነው ያሉት፣ በጣም ብዙ ማለት ነው። ቁጥር የላቸውም እንግዲህ እንደምታዩቸው። አንድ ወደ ታች ዝቅ ልበለውና ያው እንግዲህ እንደምታዩት በጣም ቁጥር ያለው ታግ ነው ያለው እዚህ ጋር ያሉት ማለት ነው። ወስዳችሁ ራሳችሁ ዩቱብ ቻናላችሁ ላይ እነዚህ ታጎች መጠቀም ትችላላችሁ። ተጠቀሙበት፣ እኔም እየተጠቀምኩበት ነው ማለት ነው። ያው እንግዲህ ይህንን ለማድረግ ምንድነው የምናደርገው፣ በቀጣይ ቪዲዮ ይህንን ነፃ የሆነ ታጎችን እንዴት ማምጣት እንደምንችል ሙሉ ለሙሉ አሳያችኋለሁ ማለት ነው። በጣም ቀላልና ሲምፕል ነው። የሆነች ትሪክ ነው የምትጠቀሟት፣ እሷን ትሪክ ተጠቅመን ነፃ እናደርጋለን። እንግዲህ የዩቱብ አልጎሪዝምን ሀክ እናደርጋለን እንደማለት ነው። ስለሆነ በቀጣይ ቪዲዮ እንግዲህ በተባባልነው ድረስ እስከምንገናኝ ሰላም ሁሉ ተመኘሁላችሁ። ቻው።